ስክሪም 2 እና ናይት አት ዘ ሮክስበሪ የሚባል ሁለት ፊልሞች ሆሊውድ ውስጥ ሜጀር ፊልምስ ግን ትንንሽ ፓርቶች ፊቸር ተደርጊያለሁ። እንግዲህ እኔ የምለው እግዚአብሔር ሲመርጥሽ ለአንድ ስራ ሁልጊዜ ሬዲ መሆን አለብሽ። በጣም ሲሪየስ እንደሆነ በእነዚህ ልጆች ይነግረኝ ነበር እና ይታመምና ይሞታል። የዛሬ ሁለት ዓመት እግዚአብሔር ፈለገው እና ሄቨን ላይ ነው ያለው ፈርሾ እና የመጨረሻ ቃሉ ለእኔ ምንድን ነበር? ልጆቹን አደራሽን ምን በላው ምግብ በእነሱ ኮንትሮል ነው፣ እኛ መብላት አንችልም። እና ምንድን ነው የሚያበሉን? ቅጠላ ቅጠል ብቻ የተፈጨ ውሃው ነው የሚጠጣው። እኔ አሁን እንደዛ ነገር ውስጥ ግቢ ብትይ ደክሞ እንድፍት ነው ያቲም አይ እኔ ላይ ተጠንቅቆ ምናምን አስቦ መኖር አስቦ መብላት አስቦ መጠጣት ምናምን በቃ ሳስቦ ራሱ ሩቅ ነው። አይዞሽ፣ ዛስ ዋይ እንደዚህ አይነት አያስፈልግሽም። ሪል ስቴት ነው የምሰራው ፉል ታይም 18 ዓመት ለሂልተን ሆቴል ቬኬሽን ቤቶች ነው የምሸጠው። ሰላም ጤና ስጥልን የተከበራችሁ ተመልካቾች እንዴት ናችሁ? ጣፋጭ ወግ የተሰኘ ፕሮግራሜን ይዤላችሁ ቀርብ ያለሁኝ ለዛሬ እንግዳ ያደረግኳት ከምድረ አሜሪካ ወደ ኢትዮጵያ የመጣች የኛው ወገናችን የሆነች በጣም የምትገርም አርቲስት ነች። ብዙ ጊዜ ከኢትዮጵያውያን ጋራ የሚዲያ ቆይታ ስታደርግ እስከዛሬ ድረስ ብዙ መድረኮች ላይ አላየናትም። ግን በአሜሪካን ሀገር ላስ ቬጋስ ነው ኑሯን ያደረገችው። በጣም ታዋቂ ነች፣ አርቲስት ነች፣ ድምጻዊ ነች፣ ሞዴል ነች፣ በጣም ብዙ አይነት ስራዎችን ትሰራለች። የዛሬ እንግዳዬ ንግስት ጸጋይ። ንግስትዬ እንኳን ደህና መጣሽ። እንኳን ደህና ቆየሽ። ሰላም ነሽ? ሰላም ነኝ። ደህና ነሽ? እንዴት ነው አየሩ? ምኑ ለመድሹ? በጣም በጣም ቆንጆ አየር። እስቲ እኔ ስራሽን በመጠኑ ለመጥቀስ ሞክሬ ያለሁኝ። እሺ፣ ምን ምን ስራዎች ላይ ነው የተሰማራሽው? በጣም በርካቶች ስለሆኑ የበጎ አድራጎትም ስራ ስለምታደርጊ እስቲ ባንቺ አንደበት ለተመልካቾቻችን ብታሳውቂልን። እሺ፣ እንግዲህ ያው የዛሬ ኦቨር 20 something year ማለት ነው ከዚህ ሀገር እንደወጣው ቪዛ ቀጥታ ማግኔት በዛ ሰዓት ስለልክ ጥሩ ስላልነበረ ቀጥታ ወደ አሜሪካን ማግኔት ስለማልቻል በዩሮፕ ነበር ብዙ ጊዜ ምን አልፈው ማለት ነው ወደ አሜሪካን ለመሄድ እና ግሪክ ሀገር እንትን አልኩኝ ማለት ነው አፕላይ ያደረኩኝ ቪዛ እዛ ቀናኝ ማለት ነው። ግሪክ ሀገር አንድ አመት ከምናምን ስኖር ቪዛይን ወደ አሜሪካን ለመሄድ እየጠበቅኩ ማለት ነው መንገድ ላይ የሆኑ ሰዎች ዲስከቨር ያደርጉኛል እንደ ማደል ማለት ነው። እኔ አይዲያው ነበረኝ ያኔ እና የእነሱን ኢንቪቴሽን ወስጄ ኦፊሳቸው ሄድኩኝ እና በጣም ሲያዩኝ በቃ ይሄ ፐርፌክት ነው ለእኛ የጂንስ ምናምን ማቴሪያል ነበር ከጀርመን እያስመጡ ግሪክ ውስጥ ነበር የሚሰራው ማስቲንግ ጂንስ ይባል ነበር እና እዛ ዲስከቨር አደረጉኝ። ኮንትራት ሳይን አረግኩ ማለት ነው። በአንድ አመት ከሶስት ወር የሚሆን ኮንትራት ሳይን አድርጌ ለእነሱ ማደል ሁኝ የሰራው ማለት ነው። ከዛ ኮንትራቴ ልክ እንዳለቀ ቪዛይም ደረሰ ማለት ነው። ፐርፌክት ታይም ስለነበር እንደገና ሪኒው ማድረግ አልቻልኩም። ያው አሜሪካን ሀገር ገባው። እዛ ስራውን በጣም ስለወደድኩት ትምህርት ቤት ለመሄድ ስለሆነ ወደ አሜሪካን የሄድኩት ዋናው አላማው ያው ትምህርት ቤት ለመከታተል ነበር እና ምን አሰብኩኝ፣ አይ በቃ ይሄ ስራ በጣም ስለተስማማኝ ለምን ሰርቲፋይ ሆኜ በደንብ ፕሮፌሽናሊ እሱን ይዤ በእሱ በማገኘው ገንዘብ ኮሌጄን እከፍላለሁ ብዬ ወሰንኩ ማለት ነው። እና ልክ እንዳልኩት ካዛብላንካ የሚባል ትምህርት ቤት ገባው። ሰርቲፋይ ከሆንኩ በኋላ ማደሊንግን እያደረግኩኝ ኮሌጄን ተከታተልኩኝ ማለት ነው። ከዛ ያ እንግዲህ የማደል ህይወት እዛ ነው የጀመረው ማለት ነው። ከዛም አሜሪካን ስገባ የእኛ ኮሚኒቲ የት እንዳለ እየጠያየኩኝ አንድ ጊዜ ስሄድ
እንደውም እንኳን መጣሽ ግራጁዌት አርገሻል አሉ ከማርሊን ስኩል እና እኛ ሚስ ኢትዮጵያ ሚል የመጀመሪያ ዲሲ ውስጥ የሚደረግ ሾው ስላለን እሱ ላይ ፓርቲስፔት እንድታረጊ እንፈልጋለን እና ፈቃደኛ ነሽ ወይ ተባልኩኝ። አዎ ፈቃደኛ እንደሆንኩኝ ነገርኳቸው። ወደ 21 ተወዳዳሪዎችን መርጠው እንግዲያውስ አንቺ ኖሌጁ ስላለሽ የምትል እንዴት ላይ ስቴጅ ፕሬዘንቴሽን እንዴት አድርገው ወክ እንደሚያደርጉ ብታሳይልን ምን ይመስልሻል አሉኝ። በዛ ጊዜ በጣም የታወቁ አርቲስቶች ነበሩ ይሄን ነገር ኦርጋናይዝ የሚያደርጉት፣ እነ ተስፋዬ ለማ ግርማ የተባለ አንድ ልጅ ነበር ከካናዳ፣ ብዙም ሴቶችም ከኋላው ነበሩ ማለት ነው። እና እሺ ብዬ በፈቃደኝነት 21 ልጆች ትሬን አደረግኩኝ። ከዛ ልብሶች ዲዛይን ተደረገልን፣ ዘፈን ተጻፈ በአቶ ተስፋዬ ለማ ማለት ነው፣ የኢትዮጵያ ቆንጂት የሚል ተጻፈ እና ለቆንጅና ውድድር ተጋበዝኩኝ። አንደኛ እንደ ኦርጋናይዘር፣ ሁለተኛ ደግሞ ራሴን ተወዳድሬ አሸነፍኩኝ ማለት ነው። እና የተሰጠኝ ጊፍት ወደ ዩሮፕ ደርሶ መልስ ትኬት ነበረ። እና ዛስ ዋን ኦፍ ማይ ፕራውድ ሞመንትስ ማለት ይችላል። ከዛ ያው ማደሉ በዛው ቀጠለ ማለት ነው። ከቆንጅና ውድድሩም በኋላ በማደሊንግ ፊልድ ላይ አሜሪካን ውስጥ ፋሽንስ አንሊሚትድ፣ ፋሽን በግ ኮንትራቶች ፈርሜ ኒውዮርክ ለአንድ አመት፣ ቬገስ ውስጥ ደግሞ ኖሬል ለተባለ ሌላ ካምፓኒ አሁን በቅርቡ ነው እንደውም ማደል አድርጌላቸው። ማደሊንግን ሁልጊዜ ከሳይድ አድርገዋለሁኝ እንደ ፓሽን ማለት ነው። እና የማደሊንግ ህይወቴ እሱ ላይ ነው ማለት ነው። ከውጭ ሰዎች ጋር ነው የምትሰሪው? እና ብዙ ጊዜ እነሱ ናቸው የሚያውቁሽ፣ እንደዚህ የሚጋብዙሽም የሚጠሩሽም? የድምፃዊነቱን ስራ በደንብ ትልቅ ስራ ሙያዬ ብለሽ ነው ያልሽው ወይንስ እንዴት ነው? እስካሁን ድረስ ኢትዮጵያ ውስጥ ብዙ እንዴት ነው ያላወቅንሽ? ለምንድን ነው ፎከስ ያደረግሽው የውጭውን ኦዲየንስ ብቻ ነው መሰለኝ አይደለ? እሱ ልክ ነሽ። ከውጭ ሀገር ኦዲየንስ ጋር የሚያያይዘኝን አርት ነበር ብዙ ጊዜ የምሰራው። ከማደሊኙም ቀጥሎ ሆሊውድ ውስጥ እድል ገጥሞኝ በጣም በርካታ ኮመርሻሎች ለአልበርስተን የሚባል ካምፓኒ ለፊልሞቹን ብጠቅሻቸው ስክሪም ቱ ናይት አት ሮክስበሪ የሚባል ሁለት ፊልሞች ሆሊውድ ውስጥ ሜጀር ፊልምስ ግን ትንንሽ ፓርቶች ፊቸር ተደርጊያለሁ። ትልቅ ነገር ነው መቼም ሆሊውድ ውስጥ አንድ ኢትዮጵያዊ ሲሳተፍ አይደለ? ያንን ራሱ ፒክ ለመደረግ በጣም ብዙ ፕሮሰስ እንደሚኖረው አስባለሁኝ። ልክ ነው። እንደውም እኔ ከጓደኞቼ ጋር ወይም ደግሞ ያኔ የቆዩትን አበሾች ሳናግር አይ እሱንማ አታስቢው ሆሊውድ እንኳን አይገባም ምናምን ነገር ብለው ዲስከሬጅ የማድረግ ነገር ሲነግሩኝ፣ እኔ ደግሞ ቻለንጅ ስለምወድ እሺ እንግዲያውስ ይህንን ቻለንጅ ኦቨርካም ማድረግ አለብኝ ወይም አንድ ቀን ፊልሙን ተከራይቼ እኔን ፊልም ውስጥ ማየት አለብኝ በሚል ተነሳስቼ ማለት ነው። የሚደረገው ምንድን ነው አልኳቸው። መጀመሪያ ክላስ ይወሰዳል፣ ከዛ ኤጀንት ይቀጠራል፣ ከዛ በኋላ ኦዲሽን ይደረጋል። ከዛ ከተመረጥሽ እድለኛ ከሆነሽ ትገቢያለሽ አሉ። እናም የሚያስፈልገውን ነገሮች አደረግኩኝ፣ ገባሁኝ ማለት ነው። አዎ ብዙ ጊዜ የሰው ልጅ ዘ ስካይ ዘ ሊሚት ብሎ እዛ ድረስ ትልቅ ነገር ካሰበ የማይሆንበት የማይሳካበት ምክንያት የለም። እሱ በደንብ አምናለሁ። በጣም ራሳችንን ነጠል የማድረግ ነገር አለብን። አይ ቲንክ አንቺ በጣም የውጭ ዓለም በደንብ ነው የተስማማሽ ማለት ነው። መድረክም ምንም እዛ ስላገኘሽ ብዙ ጊዜ የውጭ ሀገር ሚዲያዎችን እንደዚህ የመጠቀም እድሉ ላይ ነው ፎከስ ያደረግሽው። ግን በጣም እዚህ ሀገር ራሱ ያለሽ ተሳትፎ አሁንም የመጣሽበት ምክንያት እና አንቺንም እንግዳ ለማድረግ የጋበዘኝ ህጻናቶችን ትረጃለሽ፣ ህጻናቶችን ታሳድጊያለሽ እና መጀመሪያ ይሄንን ስራ የጀመረው ያንቺ ዘመድሽ ነበረ፣ ወንድምሽ ወይንም አጎትሽ? ወንድምሽ። አዎ እንደዛ ነው የሰማሁት። እና ያንን ስራ ተረክበሽ እንደገና ደግሞ ለልጆቹ ኃላፊነት ወስደሽ ለመስራት የተነሳሽበት ምክንያት ምንድን ነው? አልከበደሽም ወይ ላይፍሽ እዛ ሆኖ እዚህ ያንን ነገር ማድረግ? እሷን ፖይንት እስቲ ንገሪኝ። እንግዲህ እኔ የምለው እግዚአብሔር ሲመርጥሽ ለአንድ ስራ
ሁሉ ጊዜ ሬዲ መሆን አለብሽ። እንዴት ነው የሆነው? የዛሬ 8 ዓመት አካባቢ ወንድሜ ኢንጂነር ወንድሜ አሜሪካን ሀገር የሚቀመጥ የነበረ ማለት ነው። እኔ በናን ፕሮፊት ፋውንዴሽን ላስ ቬጋስ ውስጥ አንዳንድ ሰዎች የምረዳበት ፋውንዴሽን ነበረኝ እና ቱ ሄልፒንግ ሃንድስ ይባላል እና እሱን ሳቋቁም ሁልጊዜ እንቀላለድ ነበር። አንቺ ብቻ መሰለሽ ወይ በጎ አድራጊ እና አሳይሻለሁ አንድ ቀን ሰርፕራይዝ ነው ማድረግሽ እያለ ይቀልዳል ሁልጊዜ እኔን ሊጠይቀኝ ሲመጣ ማለት ነው። ከዛ ምን አደረገ? አዲስ አበባ ይመጣና ወደ 6 የሚሆኑ ልጆች አዳፕት ያደርጋል እና እነዚህ ልጆች ከቤተሰቦቻቸው ጋር ወይም ከሲንግል ማምስ ወይም ከአያቶች አንዳንዶቹ ከአክስቶች ጋር የሚኖሩ ልጆች ናቸው። በትምህርታቸው በጣም ጎበዝ ናቸው፣ ግን ደፍነትሊ እርዳታ የሚፈልጉ ትምህርታቸው ላይ ፎከስ እንዲያደርጉ ኢንካሬጅ መደረግ ያለባቸው ልጆች ነበሩ እና አሁን እሱ እዚህ ይመጣና አዳፕት ያደርጋቸውና ሄዶ ለ8 ዓመት ቴኬር ያደርጋቸዋል። እና ብዙ ጊዜ እነሱን ሲረዳ ኢትዮጵያ ከመምጣቱ በፊት ሁልጊዜ ጓደኞቹን ይሰበስብና ኢንጂነሮች ናቸው፣ ኦክላንድ ነው የሚኖሩት። በዚህ አጋጣሚ እግዚአብሔር ይስጣችሁ ላለው ከነሱ ጋር ገንዘብ ያሰባስብና አዲስ አበባ እየተመላለሰ ልጆቹን ቴኬር ያደርግ ጀመር እና ወደ መጨረሻ እየመጣ ሲጠይቀኝ በጣም ሲሪየስ እንደሆነ በእነዚህ ልጆች ይነግረኝ ነበርና ይታመምና ይሞታል። የዛሬ 2 ዓመት እግዚአብሔር ፈለገው እና ሄቨን ላይ ነው ያለው ፎር ሹር። እና የመጨረሻ ቃሉ ለኔ ምንድን ነበር? ልጆቹን አደራሽን ተቀበይኝ ነው ያለኝ። እና ከዛ ጊዜ ጀምሮ በጣም መተኛት አልቻልኩም፣ ሪስፖንሲቢሊቲው ተሰማኝ። ለሁለት ዓመት በደንብ የሚላከውን ገንዘብ ለደብተራቸው ይሁን ለምናቸው እየላኩኝ ትንሽ ሰፖርት ካረኳቸው በኋላ ለሁለት ዓመት አሁን ለመጀመሪያ ጊዜ እዚህ ስመጣ በህይወት አየኋቸው ማለት ነው። አገኘኋቸው በጣም በጣም ደስ የሚለኝ ካለኝ እዚህ ኢትዮጵያ ውስጥ ከመጣው በኋላ በጣም ካስደሰተኝ ነገር አንዱ እነሱን ቁጭ ብዬ አነጋግሬያቸው ማን እንደሆኑ ቤተሰቦቹን ሁሉ አይቼ በጣም ደስ ያለኝ ነገር ቢኖር እሱ ነው። ደግሞ ልጆችን ብዙ ጊዜ እንደዚህ ለማሳደግ ካሉበት ቦታ ከመውሰድም ሌላ አካባቢ ከመቀላቀልም ቤተሰባቸው ውስጥ ሆነው እዛው እንዳሉ እርዳታ እንዲያገኙ ማድረግ በጣም የተሻለ ነገር ነው። በጣም ከህብረተሰቡ ባህልም አይወጡም፣ የብቸኝነት ስሜት የማይሰማቸው ልክ ነው። እና እንደዚህም ማድረግ ይቻላል። ምንድን ነበረ የሙያሽ ስም? ሄልዝ ኤንድ ምንድን ነበረ? ሄልዝ ኤንድ ዌልነስ አድቮኬት። እንደሱ ምን ማለት ነው? እስቲ ምንድን ነው የምታደርጊው? በዛ የጤና ምንድን ነው የሚባለው? እዚህ ተሟጋች ነው የሚሉት። በጣም በፕሪቨንታቲቭ ሜዲሲን ወይም ደግሞ ባዲ ማይንድ ኤንድ ሶል በሚል ቲም በጣም ብዙ ነገር ውስጥ ገብቼ ዲፕ ያጠናሁት ነገር ነው እና እሱም ደግሞ በጣም የምወደው ነገር ነው። አንድ ሌላ የሰራሁት ህይወቴ ውስጥ በጣም ካስደነቀኝ ነገር አንዱ ከምላቸው ማይንድ ኤንድ ባዲ ኤንድ ሶል አላይን የሆነ ሲቲዝን መፍጠር የትም ሀገር ስፒሪቹዋል የሆነ እንትን አለው ወይንስ በሳይኮሎጂ በሳይንቲፊክ ወይ ነው? ይኖረዋል ትንሽ። እኔ የገባሁበት ምክንያት አለኝ። ምክንያቱ እናቴ ካሁን በፊት አንድ ጊዜ ትታመምብኝና ዝም ብዬ ሪሰርች ሳረግ እኔ በመድኃኒት አላምንም እና እንደዚሁ ሪሰርች ሳረግ ምን የሚባል ነገር ሀሊውድ ውስጥ ማጠገብ ከሀሊውድ የሚመጡ ሰዎችን ብዙ ስለማገኝ ሀሊውዶች ከአክተሮች ነው ይህንን ነገር በጣም ገርሞኝ የሰማሁት እና ምን አሉ፣ ብዙ ጊዜ ምን ያደርጋሉ እነሱ ወይ ሲታመሙ ወይም ደግሞ ክብደታቸውን መቀነስ ሲፈልጉ ጤንነት እንዲሰማቸው ሲፈልጉ የሚሄዱበት የጤና ኢንስቲትዩት አለ እና ኦፕቲመም ሄልት ኢንስቲትዩት ይባላል። እና ይሄ ኢንስቲትዩት በአሜሪካን ውስጥ 3 ቦታ ብቻ ነው ያለው፣ እንደውም አንዱ ሜክሲኮ ነው። በአሜሪካን ውስጥ ደግሞ ቴክሳስ እና ሳንዲያጎ ነው ያለው። እና ምንድን ነው ለምን አልወስዳትም እናቴን? ይሄ ነገር በጣም ፋስኔት አድርጎኛል አልኩኝ እና ሄድኩኝ እና ስደርስ እንደ ሆቴል ነው እና እናቴን ይዤ ቼክ እን አደረግኩኝ ማለት ነው ሆቴል ውስጥ። እና ምንድን ነው የሚያስተምሩት
body mind and soul ማለት detox አድርጎ clean አድርጎ online አድርጎ ጤናማ መሆን ነው basically preach የሚያደርጉት እና የሚያሳዩን ማለት ነው እና ምንድነው የሚያደርጉት ከ boot camp እንለዋለን ልክ እንደ boot camp ጧት ተነሻለሽ በስድስት ሰዓት እንነሳለን ከኤክሰርሳይዝ ይጀምራሉ ሰው ኤክሰርሳይዝ ያሰሩናል ከዛ ምን በላው ምግብ በእነሱ ኮንትሮል ነው እኛ መብላት አንችልም እና ምንድነው የሚያበሉን ቅጠላ ቅጠል ብቻ የተፈጨ ውሃው ነው የሚጠጣው እንደ ኬል ኪውከምበር ሳለሪ ወተርሜሎን ምናምን ያደርጉና በውሃ እንደ ውሃ ተፈጭቶ በቃ ቁርሳችን እሱ ነው ሶ መጀመሪያ ኤክሰርሳይዝ ከዛ ቁርስ እንበላለን ከዛ በኋላ ልክ ክላስ መግባት በዩ በደንብ በትልቅ ስክሪን አድርገው ምን በላው ምግብ እንዴት ራሳችንን አፌክት እንደሚያደርገን ሰውነታችን በሽታም የሚመጣው እንዴት ራሳችንን ከምን በላው ምግብ እንደሆነና ምን በላው ምግብ ካስተካከልን ብዙ አፌክት እንዳለው ሙዳችንም ይሁን ምን ስኪናችን ይሁን ብዙ ነገር እንደሚሻሻል ነበር የሚያስተምሩንና ልክ ባዮሎጂ ክላስ ውስጥ የገባሁ ነው የሚመስለኝ እዛ ስንገባ እና ኤጁኬት ያደርጉናል ያስተምሩናል ከዛ በኋላ ስትወጪ ሜዲቴሽን ክላስ እንገባለን ቁጭ ብለን እንዴት ሜዲቴት እንደሚደረግ ያስተምሩናል ከዛ ወደ ቤት ስንላክ ወደ ማታ ወደ ቤት አልኩት እንትን ወደ ሆቴላችን ማደሪያችን ስንላክ እንዴት አድርገን ራሳችንን እንደምናጸዳ ዲታክስ እንደምናደርግ ያስተምሩናል ኤንማ ይሉታል እና ሄደን ራሳችን ኤክሰርሳይዝ እናደርጋለን ማለት ነው ክለንዝ ኤቭሪዴይ እና እንደዚህ ስናደርግ በሰባት ቀን ቦት ካምፕ የሚያልቀው በሰባት ቀን ነው ከሰባት ቀን በኋላ ያየሁት ለውጥ በጣም እስከሚገርመኝ ድረስ እናቴ ሙዷ ተቀይሮ ወደ 15 ፓውንድ የሚሆን ቀንሳ እኔ ብዙ አልቀነስኩም ቢኮዝ እንትን ብዙ ክብደት ስላልነበረኝ በፊትም አዎ የመጀመሪያው ሳምንት ባዲ ዌይት ነው የሚባለው እንትን ዋተር ዌይት ነው የሚባለው ዋተር ዌይት ነው የቀነስሽው ነው ያሉት ብዙ አልቀነስኩም የውሃ መቀነስ ማለት እና እንደዛ ሆኖ በጣም ገርሞኝ ወደድሽው ሙያው ነው አዎ በጣም ፋሽኔታ ከዛ በኋላ አንቺም ለሌሎች ሰዎች ይሄን ነገር ትሬን ማድረግ አለብኝ ብለሽ እንደ አንድ ሙያሽ ወሰንሽው ሰውጣ ከዛ ማለት ነው በጣም አይኔ ያየ በጣም ትልልቅ ለውጦች ሰውዎቹ ላይ ራሱ ዛይ መጡት በእንትን ሁሉ መተው በእንጨት እንደዚህ የእንትን ያሉ መተው ድነው ወክ አድርገው ሲወጡ ሁሉ ያሳዩን ነበር ከሚበላው ምግብ እና በጣም ፋሲኔት ስላደረገኝ ተመልሼ መጣሁ ቤት እንደተመለሰን ለመጀመሪያ ሁለት ሳምንት ያስጠላሻል ምግብ ሁሉ መንካት አይደለ because ምን በላው በጣም እዛ የተመጣጠነ ምግብ ስለነበረ ኦሽ እኔ አሁን እንደዛ ነገር ውስጥ ግቢ ብቲ ደክሞ እንድፍት ነው አይ አቲም አይ እኔ ላይ ተጠንቅቆ ምናምን አስቦ መኖር አስቦ መብላት አስቦ መጠጣት ምናምን በቃ ሳስቦ ራሱ ሩቅ ነው አይዘሽ ዛስ ዋይ እንደዚህ አይነት አስፈልግሽም you beautiful the way you are you እንግዲህ እሺ ንግስቲ አሁን ወደዚህ ሀገር ስትመጪ ምን አስበሽ ነው የመጣሽው ከሙዚቃው ጋርስ የሚገናኝ ነገር ልትሰሪ ያሰብሽው ነገር አለ ወይ እና ምንድነው አቺቭ አድርጋለሁ የምትዩ ነው ወይስ ሀገርሽ ናፍቃሽ ለመጎብኘት ብቻ ነው የመጣሽው ሀገር ናፍቃ ማለት ጥሩ ነው because እንደዚህ መቆየት አልነበረብኝም ግን ያው የልጆች ሪስፖንሲቢሊቲ ስለነበረብኝ መጀመሪያ እነሱ አንድ ቦታ ጥግ ድረስ ብዬ ነው ሙዚቃዬንም ለተወሰነ ጊዜ ወደ ጎን አድርጌ ሙዚቃ ሁሉ ጊዜ ፓሽኔ ነው ባይ ዘ ዌይ ስንት ልጆች ናቸው ያሉሽ ሁለት ቢዩቲፉል ልጆች አሉ ልጆቹ አሁን የሆነ ስራ ክሬት አድርገሽላቸው ምንም እንዳያስቡ አንቺ ክሬት ባደረግሽው ስራ ላይ ነው አይደለ የተሰማሩ ያሉት እዛ ጋር ልክ ነው ልጆቹ ካምፓኒ ከፍቼላቸው ራሳቸውን እንዲችሉና ያንንም ደሞ እግዚአብሔር ብለስ ያረገንን እንደገና እንዲያሳድጉት ሞራል ሰጥቼ ሱን ጥጋ ሲጄ እንደገና ተመልሼ ወደ ሙዚቃ የገባው ማለት ነው እና እኔ ለሙዚቃ አዲስ አይደለሁም ማለት ብዙ ሰው ስላላወቀኝ ምክንያቱም ፕራዮሪቲ ቢየ ያሰብኩት ላይፍ ላይ የፋሚሊ ነገር ስለነበረ ኦን ሆልድ አድርጌው ነው እንጂ የሙዚቃውን ነገር ሙዚቃውን ግዜ ፍቅሬ ነው ፓሽኔ ነው እና አሁን ተመልሼ ስገባበት በጣም ነው ደስ የሚለኝ ምክንያቱም ሁል ጊዜ ጎን በመሰራው ፉል ታይም ሪል ስቴት ነው መሰራው ፉል ታይም 18 አመት
ለሂልተን ሆቴል ቬኬሽን ቤቶች ነው መሸጣው። እሱ ፉል ታይም ስራዬ እሱ ነው። ምንድነው ቬኬሽን ቤቶች መሸጥ ማለት? እስቲ ትንሽ አብራሪ። እንግዲያው ሙዚቃው ወደ እሱ ልመለስና መጀመሪያ ሁልጊዜ ቬኬሽን ሆም መሸጥ ማለት ለቱሪስቶች አሜሪካን ውስጥ በሂልተን ስር ላሉ ሂልተን ሆቴል የሚመጡ ገስቶች ለነሱ የቬኬሽን ቤቶች ነው መሸጥላቸው። እና ፉል ታይም ስራዬ እሱ ስለነበረ ቤቶች። ስለዚህ አገርሽንም በቱሪዝም እንዲመጡ እዚህ እንዲያርፉ የማስተዋወቅ ስራ ትሰሪያለሽ ማለት ነው? አዎ። አሁን አላማሽ ምንድነው ለወደፊት ስላልሽኝ፣ እሱ አንደኛው አላማዬ አሁን እንግዲህ ሁሉንም ነገር እንዴት አድርገን ነው አገራችንን የምንረዳበት፣ የተማርነው ናሌጅ ይሁን ሚት ያደረግናቸው ስራ ላይ አገሪቷን የሚጠቅሙ ነገሮች ካሉ እነሱን እንዴት አድርገን ነው ወደዚህ ቻናል የምናደርገው የሚለውን ነገር በማሰብና ለወደፊት ፕላን ያድርጌ ከያዝኩት ነገር አንዱ ቱሪዝምን እንዴት አድርገን ወደ ኢትዮጵያ እንደምናመጣ። ማለትም 10 ምናምን ዓመት ስሰራ ከብዙ ቱሪስቶች ጋር ተገናኝቻለሁ። ካምፓኒውም ውስጥ በጣም በሚያስደንቅ ሁኔታ ታፕ ፕሮዲውሰር ተብዬ ለብዙ ዓመት ትሮፊዎች የሆኑ አንደኛ መውጣትም ይሁን በጥሩ ቦታ ላይ ስለነበርኩኝ አክሰሱ የእንትን የ1.5 ሚሊዮን የሚሆኑ ቱሪስቶች በትንሹ ነው ይሄ እሱ። አዎ በትንሹ ነው እሱ እንጂ ከዛም በላይ የማግኘት አክሰሱን የማግኘት ቱሪስቶቹን የማግኘት እድል እንዳለ አውቃለሁኝ ስራዬም ስለነበረ። እንደውም በየአመቱ የት ሀገር ነው የምንሄደው ለቬኬሽን ሲሉ እኛንን ቡክ የምናረጋቸው ማለት ነው። እና ያንን በር ለመክፈት ፈልጋለሁ። ከወደፊቱ ድሪሞቼ አንዱ እሱ ነው። ግን ወደ ሙዚቃው ስንመለስ ያንን 18 ዓመት ሲሪየስ ሆኜ እየሰራው ሙዚቃውን ሁልጊዜ ከጎን አልተውኩትም። ግን ፕሮፌሽናሊ ፕሮሞት አልተደረገም እንጂ አንድ ሙሉ አልበም ጨርሼ ሰላም የሚል ጨርሼ የዛሬ 6 ዓመት ኢትዮጵያ መጥቼ ነበር እና ኢቲቪ ላይ ኢንተርቪው ተደርጎ በቲቪ በሬዲዮ ከተሰማ በኋላ ሙዚቃው ጊዜ ስላጠረኝ እዚህ በደንብ ፕሮሞት ሳይደረግ ተመልሼ ሄጃለሁ ማለት ነው ወደ አሜሪካ። እና አሜሪካን ሀገር በጣም ተሽጧል። አሁን እንደገና ወደ ሙዚቃው ዓለም ፕራዮሪቲን ጨርሼ ወደ ሙዚቃው ዓለም ስመለስ በሲንግል ነው የምጀምረው። አሁን በቅርቡ በሆፍሊ ከሁለት ወር በኋላ ብዬ አስባለሁ፣ ከወር ከሁለት ወር በኋላ ሲንግሉ ይወጣል። ቪዲዮም እየቀረጽኩ ነው ለሲንግሉ። ግን አንድ አልበም የሚሆን ጨርሻለሁ ማለት ነው። እዚህ በጣም ቢዚ ነበርኩኝ። ስቱዲዮ ነበር ሙለው፣ እንዲሁም ቀረጻ እናደርጋለን። የሚውዚክ ክሊፕ እየተቀረጸ ነው እና ተመልሼ ፓሽኔን እንደገና ይዤ የማንቀሳቀስ ኦዲየንሴ ውስጥ መግባቴ አሁን በጣም እግዚአብሔርን የማመሰግነው ነገር ነው። ይመቻል ደግሞ ኢትዮጵያ ውስጥ አይደለ? ብዙ ጊዜ አርቲስት ከሀገር ሲወጣ ልክ ጥላሁን የሚባል ኮሜዲያን ነበር አለ፣ አሁንም ቅኝቴ ይፈርሳል ይላል። እና እኔም በቃ የሆነ ውጭ መሄድ የምፈራው ብዙ ጊዜ እዛ መኖር የምፈራው ያው በደንብ ሙሉ በሙሉ ባልይዘውም የመጀመሪያ ጥሬ ኪነ ጥበብ ነው። ልክ ነው። እና ሞር ወደ ሀገር ስትመጪ እንትን ይላል፣ ደስ ይላል። ምን አይነት ርዕሰ ጉዳዮች ላይ ታተኩሪያለሽ? ብዙ ጊዜ ሙዚቃ ላይ እንግዲህ እኔ መሰጅ ያሉት ያላቸው ዘፈኖች መዝፈን ራሴ እጽፋለሁኝ እና እሱን አይነት ነገር ይስበኛል። መሰጅ ማስተላለፍት ሰብስታንስ ያለው ነገር መዝፈን ደስ ይለኛል። አንዳንድ ጊዜ ግን ለጸሐፊዎች ስትሰጪ ጸሐፊዎች እነሱ በሚያዩት ቪዥን ስለሚጽፉ የመጀመሪያው ሲንግል ስለ ፍቅር ነው፣ ንጉሱ ነው የሚለው በጣም ኤክሳይትድ ያደረገኝ ፕሮጀክት ነው። ሆፕፉሊ ያው ኦዲየንሴም እንጆይ ያደርጉታል ብዬ አስባለሁ። እኔ አገባኝም እዚህ ዘፈን ምናምን ነገር ውስጥ አትክተች። እሺ፣ ግዴለም። መዝሙር የመዘመር ሀሳብ የለሽም? የሚገርምሽ ራሴ እንደውም ማስቴር እንዴት ነው ዛሬ ከዘፋኝ ጋር ምናምን ታወራው እንዳይል። አዎ፣ አይ እንዴት ነው መዝሙር የመዘመር ሀሳብ የለሽ? ታለንት ነው። የሚገርምሽ ራሴ ጽፌያለሁኝ መዝሙርም ከአሁን በፊት እውነት ጽፌ ያለው ለወደፊት እንደገና ተጽፎ ፕሮዲስ ተደርጓል እና እንደገና ሪፕሮዲስ አድርጌ የማቅረብ ፍላጎቱ አለኝ። ምክንያቱም ይህን ሁሉ ነገር ስታደርጊ በላይፍ
ይሄንን ስትሪንግ የሚሰጥ እግዚአብሔር ብቻ ነው። ስለዚህ እኔ ስፒሪቹዋል ላይፍ ላይም በቃ በደንብ እንትን እንደሆንሽ አስቤያለሁ። እንደውም ልጆችን ይዘሻቸው መተሽ መጀመሪያ ያደረግሽው ነገር ቢኖር ከመንፈሳዊ ህይወታቸውን እንዲያዩ የማድረግ ስራ ነው የሰራሽው። በዛም በጣም ልጆቹ በጣም ኢምፕረስድ እንደሆኑ ነግረሽኛል። ያው እንግዲህ ምን እዚህ ዓለም ላይ ኖረን ኖረን መጨረሻ ላይ ስንሄድ እንዳንከስር፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ካላዳነ ምን ዋጋ አለው አይደለም የሚባለው። እኛም ለዛ ነው እንደዚህ የምንለው። እና እኔ በጣም ሀሳብሽ አላማሽ እንዲሳካልሽ በጣም ነው የማበረታታሽ። ብዙ ጊዜ እዚህ ሀገር ስላልኖርሽ የተሸፈነ አይነት ነገር ነው የማየው እንጂ እዛ አቺቭ ያደረግሽው ነገር ቀላል አይደለም። ፊልሞቹንም በመሀል በመሀል እናያቸዋለን። እና አሁን ወደፊት ምንድን ነው የምታስቢው? በቃ ትልቁ አሳካዋለሁ የምትዩ ግብ ምንድን ነው? ይሄን ንገሪኝና ውይይታችንን ብናጠቃልል ምን ይመስልሻል? በጣም ጥሩ። ያው እንግዲህ ለወደፊት አቺቭ ላደርገው የምፈልገው ነገር እንደተናገርኩት የእነዚህን ልጆች ሬስፖንሲቢሊቲ መወጣት አለብኝ። እነዚህ ልጆች ጥግ እስኪያደርሱት ትምህርታቸውን ሬስፖንሲቢሊቲ ወስጃለሁ እና እነሱ ደግሞ ግራጁዌት ካደረጉ ሄደው በእነሱ ላይፍ አንዳንድ ሰው እንዲረዱ ኢንካሬጅ አረጋለሁ ብዬ አስባለሁ። አንዱ እሱ ነው። ሁለተኛ ነገር ደግሞ አሁን እዚህ እያለሁኝ አገራችን ውስጥ የሚጠቅሙ ነገሮች ምንድን ናቸው ብዬ ኢንቨስቲጌት እያደረግኩ ነው። አንዳንድ ኢንቨስትመንቶችንም ባደርግ ደስ ይለኛል፣ ስለ ቱሪስቶቹም ቢሆን እና ምንም ፓርቲሲፔት ማድረግ የምችልበት ይህንን አሁን ያለንበትን ሲችዌሽን የሚረዳ ነገር አገር ውስጥ መግባት ያለበት ነገር ከቱሪዝሙ ጀምሮ ኢንቨስትመንቶችን ኦፖርቹኒቲዎችን እያየው ነው። ለሌላም የስራ ኦፖርቹኒቲ ለመክፈት ሆፕፉሊ መጥቼ አንድ ነገር አደርጋለሁ ብዬ አስባለሁ። አዎ፣ ሀገራችን ላይ በተለይ በጣም የሚያስፈልጋት ነገር ሰላም ነው። በጣም እና ሰላም ፓክ ተደርጎ የሚላክ ከሆነ አደራሽን በምትሄጅበት ሀገር ሁሉ በእግዚአብሔር ሰላም ካገኘሽ ላኪልን፣ ይመጣል። አይዞሽ። ምክንያቱም ሰላም ሲሆን ነው ሁሉን ነገር መስራት የሚቻለው እና ያው እግዚአብሔር አንድ ቀን የተስተካከለ ዘመን እንደሚያመጣልን ምኞቴ ነው። እኔ አሁን አንቺን ራሱ እንግዳ ሳደርግሽ በቃ ይህ ነው፣ ሌላ ዓለም አለ፣ ሌላ ሳይድ አለ። እኛ እዚህ በማይረቡ ነገሮች ተይዘን እንኳን ባለንበት ሰዓት ላይ ኢትዮጵያውያን ሆነው ውጭ ሀገር ላይ ብዙ አይነት ነገሮችን አቺቭ ማድረግ የቻሉ ሰዎች አሉ። እነዛን ሰዎች ደግሞ ማወቅ አለብን ከሚል አንጻር ነው። በጣም ስለነበረን ቆይታ በጣም አመሰግናለሁ። ቀረምትዩ ነገር ካለ እድሉ ልስጥሽ እና በዚህ አጋጣሚ ሙዚቃውን ስቱዲዮ ገብቼ ስሰራ እዚህ በጣም ከጎኔ ያልተለዩና በጣም ያበረታቱኝ ኢዮኤል መሀሪ በጣም ጄኒየስ የሆነ ፕሮዲውሰር ነው፣ ጸሐፊ ነው። ዜማም ይጽፋል፣ ድርሰትም ይጽፋል፣ ግጥምም ይጽፋል፣ ኮምፖዘርም ነው እና በጣም በጣም አመሰግነዋለሁ። እንዲሁም ይትባረክ በሚክሲንግ ኤንድ ማስተሪንግ የረዳኝ እና በጣም ካበረታቱኝ ሰዎች አንዱ ስለነበረ ይትባረክንም በጣም አመሰግናለሁ። በፕሮዳክሽን በኩል የሚውዚክ ክሊፕ በኩል ደግሞ ተመስገን ግደይ፣ እንዲሁም በፋሽን በኩል ደግሞ ልብሶቼን የምለብሳቸውን እዚህ ዲዛይን አድርጎ ቆንጆ እንደሆነ ያደረገኝ ሀብቶም ኤችቲ ፋሽን በጣም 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 ጂኒየስ የሆነ ፋሽን ዲዛይነር ነው። ቤስት ኢዝ ላስት ላስት ኢዝ ቤስት እና እህቴን ለታይን ከሁሉም በላይ ከኔ ጋራ ቀንና ማታ ሮጣ ስለ አጠገቤ ሆና ስለ ሰፖርት ስላደረገችኝ በጣም አመሰግናታለሁ። እኔም በጣም አመሰግናለሁኝ። የተሳካ ህይወት የተሳካ ጊዜ እንዲኖርሽ እና አሁንም ተመልሰሽ ያድነሽ መልካም መንገድ እንዲሆንልሽ እመኝልሻለሁ። ንግስትዬ እድል ስለሰጠሽኝ አመሰግናለሁ። እሺ ተመልካቾች፣ እንግዲህ ለዛሬ ለየት ያለ ፕሮግራም ይዤላችሁ እንደቀረብኩኝ ከእስከ ዛሬ ከምታወቅበት ፎርማት ለየት ያለ እንግዳ ይዤላችሁ እንደቀረብኩኝ ይገምታለሁኝ። ያላችሁን አስተያየት አድርሱን። የጣፋጭ ወግ ፕሮግራሜ እስካሁን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ።